انزلت بالأملاكية أملاكية نزرني وأدنني أما بزهراني وزلئي ما هو من بيت إسرائيل مون يفلقات تدوج መጨረሻው ድረስ በእስራኤል አምላክ ምልልሻል እዚህ ተቻችኋል እንደገና ከዜሮ መጀመር ማለት እኮ ነው ለዚህ ደግሞ ጊዜ የለንም ሹዋዬ ምን ነው መልሽ ወዲ ውስጥ ባስገባው ለልጅ ስቲ መጠከር አለብሽ
እንቆቅልሽ ምን አቀል ከናቱ ወዱቱ መልሶ ናቱ የሚመጣ አንተ በሰገድልሽ ናቱ ምን እንድስል ሰምቻታለሁ ምን ነው መልሽ ወዱ ውስጥ ላስገባው ብቻ ኖሮ ለምን አስቀያሚ ስለሆንክ ነው ስለምታፍርብህ فنجي لستش أفلقهم أنا زاني ما وجهنا يس نبرش كأي لغا أنا إندا ما أسباوكين እን ሁሉ ተሸክመን ገበያ ከመንወጣ አንድ ቀን ጨምረን ነጋዴዎቹ እዚህ ድረስ እንዲመጡ ማድረግ ነው የሚሻል። በዚህ ባጭር ጊዜ ውስጥ ማንንም እዚህ ድረስ አይመጣ። ቡና ላፍላ? እነዚህ ለያያቸው። ነጠላና ጋቢውን ምረጭና እያንዳንዱ ስንት እንደሆነ ቁጠሪ። እሺ። ይሄ ለታደሰ ከሚሰጠው ጨቅ ጋር አቀላቀያቸው። ይሄን ሁሉ ይገዛ? መጀመሪያ እሱ እንዳይ ፈልጋለሁ። እቃይ ለምንድን ነው መስለኩብኝ? በላ ባሩን ስበረው። እሺ ጉደት ነው ያለው። በሉ ነን ቤት ያለው ላዘገጃጅ። ልቤ ካንቺ ጋር። ደና አደር። ሳሊቱ። አይሱሽ። ለላንተ ቀን እንደማነካከው ነው እኔን ቃጥኩብኝ። ንሽከኝ። በላ ፈን ዘጋ። ማንም ያንተ ንቃ የነካ የለም። ጭቅታ። አዝነከል ከሄድከውን በካወንን አመሰግናለሁ ማለት አይሻልም? ወጥር እጅለው እንደምሽ ምግብ አምጪልኝ። እዚህ ምን ይመስል? እኛኛኛኛ ማለቱን ተውና ናና ማግብላ። እርግጠኛ ነኝ እናታችሁ ነች ማትረባ ውሻ። እስራኤል ተቀምጣ የኔን ህይወት መራለሁ ብላ መታሰብ ከሆነ ተሳስተታለች። ትልቅ ስህተት። አናዬ እኮ እናታችን ወደረዛ ያደረገቻት። ህይወቴን በሙሉ አንድ ነገር ብቻ በጠይቃት እጄን ነከሰችው። ታዲያ ምን ማድረግ እንችላለን? ቤተሰባችን ናቸው ብሎ የሚመዝግባቸው መፈለግ ነው። እንደዛ አይነት ሰዎች ታገኛለሽ? ይቅርታ አድርግልኝ። እናታችን እዛ የሳሊቱን ነገር ችላ በትላት ኖሮ እዚህ ያለውን ችግር ሁሉ ታሳጥርልን ነበር። አንድ ነገር ናገር፣ አንቺ ማድረግ ስለወሰንሽው ነገር እኔን አይመለከተኝም። እኔ ግን አላስፈላጊ አንድ ተጨማሪ ቀን እዚህ ዝቃጭ በሆነ ኑሮ ውስጥ መቆየት አልፈልግም። ዋጥ አድርገው። ሳሊቱ አምጪ ከማጽኔ ባልወልዳትም ለኔ እንደ ልጄ ናት። ነገ ለገማንሽ ይሄንን ውሰድላት። አልችልም፣ ነገ መስሪያ ቤት ስብሰባ አለኝ። አልታዘዝም ልትል ነው እንዴ? ከመሄድ በፊት ውሰድላታ። ትንሽልኝ እባክሽ። እስቲ ትንሽልኝ። ተመስገን አምላኬ ክብር ይስፋ።
سلام يالكنيا أصدر كنيا منك بسلام مولي فلن شاي الناشر يولك أملاك كراسي سنسلت كمن نصدر كنيا أكار نجمي برهن ديت عدل لي من جيتك تبياتشو من عشرة ورا المساكن قالوا من زهنة قطرياتشو أوني ما تارون ترني على دارمينو. هو إسرائيل أملا. أنت مو خان تمن لنا مفلجون. هون أنت تقدر أدلة ما الفلجون بلاشوا. إيش. تعرف تلقى أقصد بنا عندنا بجزء. مينا. ليش تيا له المنو يعلم كت ما تا. وده سما هيلني أولو نفاس أولا بل بيتاعني على. ሁሉ ነገር ቤንዚል ማዲያ ጠገብ ሆነ ይመስለኛል ማሬ ላይ ደግሞ ሰዎች በየቦታው ተበታተ ነው እዘን ሲያስቀዝናቸው እኔ ደግሞ ከዛ ቦታ ላይ ምንም ነገር ሳረግ በጥንቃቄ ሶጣ ይታየኛል ግን ይሃውሉ ንፋስ ያበቃና أنا لا يورك علي يالكون إجنك نبر دنگة تراسي كونزو دار كومي آگنيو علو هلو نگر ترقاكتو كونزو مادو كن هايلن ياولو نفاسو اندك أتالا يهل ما اندي تفيتشو علش سيولو چو علاو دم أنت اگن ونزو انتشاقارو علي يوسف فقادو من يحل غزي اندمي وس نغراشالچ يي بوتا اكو بقومي لي جرسني نو راسش بجس سچو የሚፈልገው ከሆነ ነገ ሱቅ መጥቼ ገንዘቡን ደሞ ውስጥ ነገር እሺ እንኳን ደስ አለሽ ለቤት አሳመንሻቸው እንዲገዙ እኔ ራሴ ነኝ የገዛሁት ካለውን ግን ያን ያላለው ድርክቱም ምንም አይልም ምንም አይልም ደሞ ሁሉ ጊዜ እንለብሰሽ አዞሪ እዚህ ጋር እስተለሽ
ነው ለምቦች ነው ዘረከሽ አጥራሽ እንት ነምጣ ወይስ ተጠበላሽ ምንሽ ምናችሁ ማትሽው እንዴ አንቺ ሻምና ሻምና እንጫ ፈለክሽ ከዛ የራሱ የኛ ጉድን ነበረች ሁሉም ነው ጣላት የኛ ጉድን ባቻቱ ነው እናንተ አያትሽ መቼም ወርቅ የሆነ እጅ ነው ያላት እየወጡ ምንድን ነው እንደዚህ ብላ መጣች ግን ተደግጋች በበ ተረብታ ላይ አርግ ነው እንሽላል ትጅ በዛይ መርፌ ቀዳዳይን እንዴት አፍጦ እንደተመለከተኛቸው ምን ይሆነ መሰለው ምንም ስላላል ከነኮ ለቁርስ ልንቆ ያስበን ነው እስኪናቸው ዲዛቤ ተስፋ ያቀው እንጂ ይታያ ቀርመን ዘት ደርሳለ እኔ ቀድማ አለ ኮመንት ጀሎ ናይ ነገርኝ ምን እንደሆንኩኝ አላውቅም። የሷይን ሆኖብኛል መስል ጠባሳ በጠባሳ ሆኛለሁ። መጨረሻ ላይ አንድ ትልቅ ጠባሳ ሆኜ ይቀራል። ተስፋዬ አይዞሽ አይጥፍሽ ታብሽ ነው። አይቺም ልትፈሽ ወርቂ ልጅዳ ነው ይዝልሽ። አይዞሽ ተስፋዬ ቆም ተስፋ እንዳፈጣለች እና ከኝ ነገር እኔ ባልነግሽ ኖሮ ግን እኔ ወቁመት ገይ ነበር የምናግሽ ምንም ነገር የለኝ ማለት ዝም ብለሽ ነው የምጨቀጭኝ እናንተ የቷት ፈረቃ ተማሪዎች ናችሁ ብቻ ተጠንቀቂ ምላሽ ላይ ቆም ነገር አንቆ እንዳይገልሽ አንቺን እንኳን ሽበቃርግሽ አለ እንት ካጨው አንቺ ምን እየጠበቃችሁ ደምታው ደውላችሁ ምን ነው ታገቡ እጂ አረጊት ወሬ ያራሽ ተመልከች ምን ታብጫሽ አሁን ሶስት ታይና አረብናችሁ ለልገብሽ አንቺ ደደብ ምን ይጋትርሻል እናት ናደደብ አንቺ ከይሲ የሰይጣን ልጅ ራስ ለሰይጣንሽ አለቅላቂ ወይ ከሳስዋላ ዚኔ ያለው ቤታ አባሽ እንደምትገበያይሻል ተመጫታለሽ ቆይ ይልክ ነው ያግዙ።
አይታችሁታል? አላየ ነው። እሊዚ ቦታ ለም ከዚህ ሚና አጥተን ያለ እናንተ በራሳችሁ ተነሳሽነት አገራችሁን ለመጠበቅ የግድ መለመን ነበረባችሁ። ቤታችሁን ለመጠበቅ አጂጂ ከሱ ጋር ነኝ። አንቺ አራሽ ሰላፈርቶ ከዚህ ወጣጥሽ ልጅ ከዚህ አንድ ተመስግናለች። ምን ታለቃቅሻለሽ? ይልቁንስ ነይና ተጭም። ከጀመርኩ ታውቀኛለህ በኋላ መጨረሻ ለቅሶ እንደሆነ። እሊ በእናትህ ተወኝ ደክሞኛል። እሺ የስንት ወር ግዝ ነሽ? እሺ ዋን ፊት ዋን እሺ ኡፍ ትናገሪ ደደብ ገደልኩ። አንተ ተጠንቀቅ፣ ካሱ ብትወድቅ በጣም ያሳዝናል። ቤት ግን ድንበርክን ለማስከበር ብትሄድ አይሻልም? እስኪ ለትንሽ ደቂቃ ቆም በልና ራስክን ተመልከት። የማትረባ እርካሽ ፈሪ ትውልድ በሽታ ነው የሆንከኝ። በእናትሽ ይቅርታ፣ ለመውረድ እየሞከርኩኝ ነው። አንቺ ደህና ነሽ ሚና? አስጨነቅሽኝ እኮ። ሚና ኤሊ ና ከዚህ። የት ነሽ? ከዛ ውጪ Thank you.
የነቃ እንደሆን አንገት ከን የሚተነፍስ ጌቾ ሂዱና ሀያትን ጥሯት። ጌቾ ይዛቸው ከዚህ ጥፋ። ምን ሆነሽ ነው? እንዳደረካው ቀህዋል? አወይኒ ደና ነኝ። ምን ነክቶ ነው ልጄ? ህይወት ቀላል አይደለችም። ሁላችንም ለመኖር እየሞከረን ነው። እስቲ እዚህ ዳልቶት ማሪ የሚል ሰው አይተሃል? ሳሊቱ ታየዩ መንቀሳቀስ ትችላለህ? ሄዳን ተዛው ተመለስ። እሺ። ጣሳው የት አለ? እዛ እንዴት ነው ሾላው ዛፍ ጋር ደረሰ? ያነ ኮንጎሮ እንዲከፈትልህ የግድ መብላት አለብ። ጦር ሜዳ ሄዶ ቆስሎ ተመለሰ ልጅ ልጅ አለ። አይዞ ከሄደበት ቀን ጀምሮ 2 አመት ሙሉ ነው ያልነበርኩ። ቅጀት ውስጥ ነበርኩ። ከዛም እንድነቃ ጸልይ ነበር።
ወደ መጨረሻማ አካባቢ ባይኔ ብቻ እንዳየው ጸልይ ነበር። ታውሮ አካለ ጎደሎ ሆኖ ብቻ ዋናው አይቼው እንድሞት ነበር። በራሃው ሮት እንዳይቀር ልጄ ባዶ ሜዳ ላይ ነው የሚለው ሐሳብ እብድ አደረገኝ። ምን ማለት ጀመርኩ? የወጣሁት ሱሪ ላሰፋ ነበር። ሱሪው እየተሰፋ ያለ ሱሪው ወዛው ቀረ። ህይወታችን እዚህ ሲኦል ነው። ነገር ግን ይሄን ገሃነም የግድ ማሸነፍ ይኖርብናል አይደል? ሳሊቱ ይቅርታ አድርግልኝ። Thank you.
ተከትለሽ ብትጂ ኑሮ ከየት እንደሚኖር ማወቅ እንችል ነበር። እርቡኛል፣ ወደ ቤታችን እንመለስ። ትንሽ እንቆይ። ለምንድን ነው ምግብ ያመጣሽ? ወደዚህ ተመልከች። ትንሽ ፈገግ። ስሚ፣ አንዳንድ ሰዎች መልካቸው በፎቶ ምን እንደሚመስል ሊያውቁት አይችሉም። በልጅነታቸው ምን ይመስሉ እንደነበረ ሊያውቁትም አይችሉም። ፈገግ በይ። እንዴ፣ ለምንድን ነው ይሄ ስልኳን የማታነሳው? ምን ሆነሻል የኔ ቆንጆ? ወደዚህ ተመልከች። ፎቶ የተነሳ ሰው የዘላለም ማስታወሻው ነው። እንኳን 3 ቀን 1 ቀን መጠበቅ አልችልም። የግድ ለዛሬ ተደርሽልኝ ያስፈልጋል። አሁን እርሶ ተራ ነው። ትንሽ ወደ ላይ። አሁን ፈገግ ይበሉ። ነይ አንቺ ደግሞ የተወሰነ የመጨረሻ ፎቶ ላንሳችሁና ፊልሙን ልጨርሰው። እቅፍ አድርጊያቸው። አይ ይሄ ይቅር፣ ሁለታችሁ ጎን ለጎን ቆሙ። ትንሽ ጠጋ። በጣም ጥሩ። ወታደሩን በእኛ ያህል መጠን እናጠናክረው፣ በአስቸኳይ እንድረስ። ነገር ግን የኢትዮጵያን ችግርና የኢትዮጵያን መስዋዕትነት ለመካፈል ሁሉም አይፈልግም። ገና ጦር ሜዳ ሄዶ ጠላትን አይቶ መቅደሉን መሞቱን ሳያውቅ ከመኪና በራሱ እየወረደ ሚሞት ወጣት አለ። ምንድን ነው ይሄ? ከኢትዮጵያ ነው የበቀለው? እኔ አባቴ በኳስ ሜዳና በምናም ተደብድብ የመጣ ነው የመራራሱ ያጠናክረ ይደበድበኝ ነበር። አሎ፣ ስልኩ የእናንተ። ቴሌቪዥኑን ዝጊ። ብርሃኑ፣ እኛ ደህና ነን። አንቺ ደህና ነሽ? ታዲያ በሳሊቱና በልጇ ችግር ካለ ለምን አልተናገርሽም? እኔ ይሄ ጸባይሽ ምኑም አይገባኝም። አላልኩም? እንዲህ አይነት ቃል ካፌ አልወጣም። አሁን እናንተ ልጆቼ ናችሁ። እንደምትናፍቁኝ ግልጽ ነው። እኔ አሁን ከአንቺ ጋር መጣላት አልፈልግም። እኔም ለምንሽ ብቻ መልእክቴን ለብርሃኑ እንድታስተላልፊልኝ ነው። በአስቸኳይ ገንዘብ ያስፈልገኛል። እኔ ከዚህ በፊት ገንዘብ ላኪልኝ እየጠይቄሻለሁ። በቃ ታዩ። እኔ እናትሽን አነጋግሪያት። ነይ
አቤት። እንዴት ነሽ እኔ ፍቅር? ደና አጫውችኝ እንጂ። ደና ታውቂያለሽ ፍቅር እንደምንታይ። እሺ አንቺ እናትሽ መስራት አታነጋግሪያትም? ፍራታይ ጠብቅሻል። እኔ እንጃ እኔ እንጃ። ምግብ ምናምን ብስነት እሺ ቻው። አሎ አሎ፣ ጨረሳችሁ? ተቋረጠ። መልሳ ከደወለች ሄደዋል። በያ ፎቶግራፉን የታረክሽው እንዳይተጣጥፍ በደንብ አስቀምጪ። እትያውን ስለሚመጡ ሰጣችሁ። ደግ ራሳምባ የምትፈልጉት መረጃ ሁሉ ከጻፋ ማግኘት ትችላላችሁ። ይሄ ምንም ችግር አይደለም። መምህር መጽሐፍ መውሰድ ይችላል? ገልብጠሽ ጨረሽ? አ ዳይሬክተር እንዴት ዋላችሁ? ሁላችሁም ተቀመጡ። የጧት ፈረቃ መዝገብ የት አለ? እዛ መሆን አለበት። ኃላፊ የሆነችው አስተማሪ ምናልባት ወደ ቤቷ ይዛ ሄዳ ይሆናል። አንዳንድ ጊዜ ውጤት ለመስጠት እንዲረዳን የተማሪዎቹን ሁኔታ ለመመልከት የወንዶቹ መዝገብ በአስቸኳይ ያስፈልገናል። ይችላልሽልህ? ماشي ነይ። ራሽን ብታይ ኖሮ እኮ ፍራትሽ ልታሰግጂ ልጅ በፍራት ተውጠሽ ነው የምትጠሽ። አፈን ዝጋ ደማ አንተ።
ቀጥተኛ ወደዛ ልወድ። እኛ ኮታደሩን ይረዳ ነው እንዳይሰቃይ ብለን እስቲ አስብ ምን አይነት ድለኛ ነው እዚህ እኛ ባንኖር ይቦታ ለሱ ሲኦል ነበር ነው በምንም ታምር ራሱ እንደዚህ አድርጎ ለመግደል አይመቸው ያሰበው ዘዴ የደደብ ነው ሲሰቃይ ነበር እኔ ገመዱ ባንገቱ ላይ እንዴት አጥልቆ እንደነበር ካስታውሽ እርግጠኛ ነኝ በእንደዚህ አይነቱ ታልጎ ትግልና አላሰበ ይህ ቦታ ገነት እንጂ ሲኦል አይደለም የልጅ ልጅ ናት ምን ነው ጭራለ ባሪያም እኮ ትንሽ የቅርብ ሰዓት ያስፈልገዋል ባሪያ ያገር ስራ ፈት ያስተናበርሽ ፊቴን ታጥቤ መጣሁ ማንም ሰው እንዳይገባ እሺ ሰዎች በአጭበርባሪዎች እና በተንኮለኞች ሊበሉ የገነቡትን ሁሉ አፍርሰው ይሯሯጣል። ተመልከች እንዴት በተቀነባበረ ዘዴ እንደምትሰራ። ለህዝብ የቆምኩኝ የምትል አጭበርባሪ ዘርፍ ማንንም ምንም ማይላት ፖሊሱም ቢሆን ወይ እያዩ መሞት ነው እንጂ ሳገር እንዴ ነው? ደና ሳሊቱስ በጣም እኮ ነው የሚያስቁኝ። ልጆቹ ትርሶን እዛ ለመውሰድ የማያደርጉት ነገር የለም። እርሶ ግን ለጎረቤት ብለው ጉልበቶትን እዚህ ይጨርሳሉ። እንኪ ተቀበይ፣ ለቀጣዩ ሌላ ጨምራለሁ። አይዞሽ፣ ወደፊት ለሳሊቱም አገኝላታል። ምንም ነው ፊቶት የተከፋው? በእኔ አልተማመን። ያም ሆነ ይህ እነዚህ ቤተሰቦች በጣም አሳዛኝ ታሪክ ነው ያላቸው። ደህና ሰዎች ናቸው፣ ትልቅ እድል ነው ያሉት። ባለፈው ሳምንት ነው ወደዚህ ከተማ የመጡት። እናም ወደዚህ የመጡ በኤሊ እድሜ የሚገመት ልጃቸውን አጡ።
በዚህ ሁኔታ ላይ ሆኖ ያንን ቤተሰብ መጠየቅ ምን ያህል አስቸጋሪ እንደሚሆን መቼም መገመት ይችላል። እኔ ግን በልጃቸው ስም ሄሊን መስግቦት እንዲሄዱ ጠየቅኳቸው። በአንድ ነገር ነበር የተስማሙት፣ በቅርብ በሚኖረው በረራ ይዣቸው መሄድ ከሆነ ብቻ። ቀላል አይደለም፣ እስኪ የሚሆነው ነው ያለው። በእርግጥ ለእነሱ ችግር የለውም ነው ያልኳቸው። ወይዘሮ ሸዋዬ ከልጁ ጋር ነገም ጥቶ ያስተዋውቋቸዋል። የቀረው ነገር ነው ስመለስ ጨርሷል። ስለዚህ ጉዳይ ግን ከማን ነው? አባባጃለሁ ሸዋዬ ባዩ የደባርቆ አይደለሽ? ያኔ ተፋሽው አምታሽ ሀገራችን የተከበሩ ቄስ ነበሩ። በደንብ ነው ማስተዋውሳቸው። ማስተዋውስ ያለባችሁ ነገር እናንተ እርስ በርሳችሁ እንደማትተዋወቁ ፈልፍለው ግንኙነታችሁ እንዳያውቁ። አረ ለመሆኑ ልጃችሁ ምን አገኘባችሁ? አይ ወዲህ ስንመጣ ተሆነ ሀይቅ አጠገብ አረፍንና ተህቶቹ ጋር ሊታጠቡ ሄደው ሬሳውን ይዘው ሊመጡ የደረሰባችሁ ነገር በጣም አሳዛኝ ነገር ነው። ስለዚህ ጉዳይ ግን ከማንም ጋር እንዳታወሩ። እዚህ አካባቢ ወሬ ማሳበቅ ዋና ስራ ሆኖ የተስማማችሁበት ጉዳይ ከባድ ነው። እንደ ከብደቱ ደግሞ ሁለታችሁን እግዚአብሔር ይክፈላችሁ። በጀርባችን ተሸክመነው እንሄድ፣ ችግር የለም። ጀርባዬን እሺ። ሊነጋጋ ሲል ስለ አንቺ መጥፎ ልምን ያለምኩት። በቤታችሁ ግድግዳ ላይ ያለውን ጋዜጣ እየቀደድሽ የሆነ ነገር ልልሽ ሞክርና ካፌ የሚወጣው ግን ሌላ ነገር ነው። እኔ ልልሽ የፈለግኩት ልበሺ ነው። ካፌ የሚወጣው ግን እንስራውን ዘይት ሙዩ ነው። ኤሊ ልክ እንደ ልጅነቱ የአምስት ዓመት እያለ እንደነበረው በዛ እድሜው እንዴት ያሳዝነኝ እንደነበር። እኔም ደጋግሜ እንስራውን ዘይት ሙዩ እልሻለሁ። አንተ ልጃችን ነው ብለው ለመውሰድ የተስማሙ ቤተሰቦች አሉ። በመጨረሻ የምትኖረው ከነሱ ጋር ነው። የኛ ቤተሰቦች እነሱ ናቸው። አይዞህ፣ ምንም አትሆንም። እንደተለመደው ሸዋዬ ትንከባከባለች። ወይ
ነገሩ ትንሽ ፍስብስብ ነው። እኔ እዚህ ትንሽ ቆያለሁ። ሸዋይ እስራኤል ሀገር ሄዳ ከልጆቿ ጋር ከተቀላቀለች በኋላ ለኔ ደግሞ ልጆቿን ሁሉ ነገር ያስተካክሉልኝና እንደቀድሞአችን ተመልሰን አብረን እንሆናለን። ماشي لمن يالغزي يوطالت مندنو أنت ميد على البه، أنا قتل على البه. أزي بتشو أمونا تشيل. أنت كذي أجر كالو تاع تابد عليك. بعدين بكرابة شوشة. ፈለጋችሁት ትግስት ምንድን ነው የፈለጋችሁት ያለችሽ ነው ያውኛ ተቀበለ የህዝብ ቁጣራ ለማድረግ ተርከን ነው የመጣን አላማው ደግሞ የነዋሪውን አስፈላጊ መረጃ መሰብሰብ ነው አኔ ምልሽ ይህ ሰፈር ሾላ ተብሎ ነው አረብ ይጠራ ሾላ ብለሽ መዝግቢው እና እዚህ ቤቱ ስንት ሰው ይኖራል بيت سوتشين بتيجياتشو يشال؟ ابيتو استالو؟ يالو انا منا باش ندا درغليش يمتفلكيو ماتيه مزي سفر داغم تملسش ني يمتين كونه بطام ني منناددو ها ايه الغاسي مانو ما نمتنيابت بكفتنيا 16 قبل 07 يمتنورو نواريوچ كله لبهرايو تدرنا مزغبا ادمياچو ك 15 اسك 30 يهونا ቤታቹ ውስጥ የሌለ መሆኑን እንድታረጋግጡ ያልተመዘገበ ቢገኝ ግን ባላፊነት አብዮታዊ መንግስት አዋጅ ያወጣኑ መመሪያ እንደተቃወማችሁ ተቀጥሮ ህጋዊ ቅጣት የምትቀበሉ መሆኑን እናሳውቃለን። እዚህ ድረስ ይመጣሉ ብያል ገመትኩም ነበር። የቤተሰብህ መረጃ በትክክል ሰጣቸው ቢሆን ኖሮ ዛሬ ጫንቃችን ላይ ያወጡም ነበር። በድጋሚ እዚህ የሚመጣ አይኖርም። እዚህ መጡት ንሳማ እናግራቸው ልጄ ሌላ ሰው ወዲ ግድም እንዳይልኩ እኔ ያለቃቸው መሰርኩሽ እንዴ ይቺ ደደብ ካቁማ በላይ የሆነ ነገር ልስራ ባትል ኖሮ እንዳደግም ወዮልሽ የቾ
አታብሉን ተፈጠሩሽ ያስካይሽ ዝስማይ አው ተጭንቅሽና ተጠብሽኝ አልትፈልጊ የመጣሽ ተመሰልሽ ምጂ ማተምኝ እናት ይትሙት ዛሬ ለመጣባ ወንዶች በሙሉ ትምህርት ቤት ተመልሰዋል። አንቺም ያው በቃ ጓደኛሽ እንከተደበቀበት ወጣለ። ማነሽ? ከሰሎቹ ስንት ናቸው? እንዴት ነው እናቴ? ሰላም ነው? ባለ 5 አለ፣ ባለ 10 አለ። ጥሩ ከሰል ነው እናቴ። አንዴ ከተያያዘ አይጠፋም። ብዙ ፍራ መስራት ይችላል። እሱን እንኳን ተይው። አይሄኛውን አርግልኝ። ይሄ ይሁን? አዎ። ደናችሁ እናት እሺ ሰጥቶ ችግር ነው ለቅለቅ እንዳትል ዳይሬክተር እንዴት ዋላችሁ ደናችሁ ሚና ለማየው ይቷለች ሚና እጅሽ ነው እጪ እቃሽን ሰብስበሽ ተከታይ ፈተና ላይ ናቸው እኮ እነሱ ይቀጥሉ ቁጭ ባሉና ፈተናቸውን ቀጥሉ ወደ ቢሮ ሂጂ ባየል እንሳፈር ነው የትኛው አርብ የፊታችን አርብ ነው ነይ ኤሊስ ባንድ ሰዓት ውስጥ ቶሎ በአውቶቡስ ተሳፍረሽ ረታን ሂጂና ጥሪው እኔ ቤት ጠብቃቸዋለሁ ፈጣኑ እኛ ከነከፍ ያለው በፊት ከበረረን ኤሊና ያመጡትም ወፍን ፈለጋችሁ ማለት እኛ ከናንተ በፊት የአየር ትኬት ተቀብለናል ለመቼ የፊታችን አርብ ኤሊን የምትወስዱት ከሆነ ከኛ በፊት ትሄዳላችሁ ብላችሁ አልነበር እናንተ ከፈለጋችሁ በጣም ቀላል ነው ኤሊን ለመውሰድ ስንስማማ ቃል የገባችልን እኛ ተሎ እንደምንበር ነበር ብሏት እርግጠኛ ነኝ እኛን ተራ ለእናንተ ተሰጣችኋለች ሚና የታበክሽን ብርስታውን ድረስ እናንተ ተጠብቀለዋል አውቶቡስ አመለጠኝ ምን ሆነሻል ምንም ወደ ትራክ ሰባት ኢትዮጵያ ወጣ ተቃጠለበት ነው ወደ ትራክ
ቆይ እማማ መግባት ክልክል ነው ለምን ይቅርታ አዲስ ተዛዝ መጥቷል የልጅ ልጅ ማየት አልችልም ረታ ቢሮ ውስጥ የለም ትንሽ ምንም ተሰማይ ብሎ ወደ ፍሎ ሄዷል ግጠኛ ነው ቢሮ የለም ማማ ምን ነካው ስራ ይሄን ማወቅ አይደለም ምንድነው ይሁሉ ግርግር ሊቀመንበሩ ነዋሪ በሙሉ እንዲመዘገብ አዘዋል በእውነት ይህ አንዳቢው ታይሩ ብቻ ፈልጌው እንደነበረ ንገረው እሺ እነግራለሁ ደህና ዋል እስቲ ስልክ አስደውይ እስቲ ህይወትን አቅርቢልኝ ሃሎ አላገኘሁትም በጠዋት እንመጣለን ማልደን እንመጣለን አመሰግናለሁ ደህና ምሽ ስንት ነው እንዴ ቤት ቤቱን ታከራየዋለሽ? አይመስለኝም። ባይሆን አብራኝ የምትኖር ሴት ካገኘው ቤታችሁ ውስጥ ያለውን ዕቃ በሙሉ ይዛችሁ አትምጡ ምንም አያስፈልጋችሁ እዛ ሁሉም ነገር ስላለና ስለሚሰጣችሁ ኮተታችሁን ሰብስባችሁ አትምጡ ሚሊየን ጊዜ አስረዳን ለምን እንደሆነ አላውቅም ብትቷቸውን ሰብስበው ይመጡና ይዛችሁ ሜዳት ይችላል ሲባል እየዬ አንድ ንጹህና የሚሞቅ ልብስ ብቻ ያዙ መጀመሪያ የምትደርሱበትም ሀገር ሆነ እስራኤል ወቅቱ ብርዳማ ነው የኛ ሀገር ብር ግን እዛ ዋጋ ስለሌለው በልብሳችሁ ሰፍታችሁ ይዛችሁ ለሜዳ አትድከሙ እሺ ከሁለት ቀን በኋላ ጧት 12 ሰዓት በር ላይ ኤምባሲ በር ላይ እንገናኝ። የምትሰናበቷቸው ሰዎች ካሉ እዛው ጨርሳችሁ ብቻችሁን። ከዛም ትኬታችሁን ይዛችሁ እኔ ወደ አየር መንገድ ወስዳችኋለሁ። እዛም እሷ የምትሰራውን ብቻ እየሰራችሁ የምትከተሏትን ሴት እኔ ያሳያችኋለሁ። አሁን እንጀምር። እናንተ በር ላይ ናችሁ አሉ። እኔ ደግሞ ዘበኛ። በር ላይ ትኬታችሁንና ፓስፖርታችሁን ይጠይቋችኋል። ወዴት ነው የምትሄዱት? ፈረንሳይ እናታችንን እንጠይቅ። እቃችሁ እንዲሁም ሰውነታችሁን ከላይ እስከ ታች ድረስ በደንብ ይፈትሿቸዋል። ይሄ የየለት ስራቸው ስለሆነ ግራ እንዳትጋቡ። ሌላው በፍጹም ከርፋፋ ባላገር እንዳትመስሉ። አየር መንገድ የሚሰሩ ሰራተኞች ባላገር የመሰላቸው ሰው ላይ ማፌዝና ማንጓጠጥ ይወዳሉ። እነሱ የያዙት ስራና ቦታ ልክ ዓለምን የተቆጣጠሩ ነው የሚመስላቸው። ደንቆሮች። በር ላይ ፍተሻለ ብያለሁ። ከዛ ፓስፖርታችሁ ለእያንዳንዳችሁ እንዲህ አይነት ትኬት ከፓስፖርታችሁ ጋር መያዝ አለባችሁ። ፓስፖርትና ትኬት ነው የሚጠይቋችሁ። ዋናው የእናንተ ስራ መሆን ያለበት ትኩረት መስጠት ብቻ ነው። በአብዛኛው የሚጠይቋችሁ ፓስፖርትና ትኬት ነው። ፓስፖርትና ትኬታችሁን ያሳያችሁበት ባንኮኒ ላይ ሻንጣችሁን እንድታስመዘግቡ ይጠይቋችኋል። ልብ በሉ ይሄ ማለት ለካ አውቶቡስ ተሳፈሩ እቃችሁ ሻንጣ መጫኛ ቦታ ላይ ለመጫን እንደሚጠይቋችሁ ሁሉ እዚህም የአውሮፕላን እቃ መጫኛ ቦታ ላይ ለማስገባት ብለው ነው ሻንጣችሁን የሚወስዱት። እዚህ ከጨረሳችሁ በኋላ በስተቀኝ በኩል ሁሉ ጊዜ ያሳየዋችሁን ሴት ብቻ ተከትላችሁ ትሄዳላችሁ። ሴትየዋም ታደርገውን ነገር ብቻ ተከተሉ። አትፍሩ፣ አትጨነቁ። ሴትየዋ እናንተ ከሷ ጋር እንደሆናችሁ በደንብ ታውቃለች። ስለዚህ የትም አትጠፋ።
አውሮፕላን እስከ ገባችሁ በኋላ ሴትዮዋ ማንነቷን ተነግራችኋለች። የኤሊ ጉዳይስ? ካቶ ከፍ ያለው ቤተሰብ ጋር ይመጣል። ኤሊ ለመውሰድ ከተስማሙን በቅርብ በረራ ትሄዳላችሁ አላልሳችሁ? አንቺ ረፌ ውሸታም ሌባ ነሽ። ኤሊ ባንቺ ምክንያት እዚህ ሊቀር ነው? አንቺ ዝም በይ፣ ምን አፍሪት ከብቻ። እኛ ከነሱ በፊት ከሄድን ኤሊ ዞር ብላ እንደማታይ አታውቂም? አንቺ ነይ ተመለሽ። ነይ ነው እኮ የምለው። ምን ነው ደደብ? ከነሱ ጋር ምን ታደርጋለህ? ከነዚህ ዝንጀሮች ራቅ። ደሞ ምን አርግሽ መጣሽ? አረ ስለዛ ምንም አላወራችም። ታዲያ ምን ተፈጠረ? ጀሸሩም እንዳልች ሁሉንም ያሸቻቸው ነው። በይ በቃ በሚጨርሻ ሁሉንም እንዳታጣይ። ደንቆሮ፣ እኛ ከሄድን በኋላ ህይወት ዞር ብላ እንደማታታውቅም። አሁን ያንን ነገር ማድረግ አለብኝ። አሁን ካደረግን ባሌ ትሆናለህ። ከዛ የግድ ይወስደዋል። አመጡ ፈልገን ለቀቂ። ጭንቅላት የለሽም? የቤተሰብሽን ምስጢር ሄደሽ ታቃጥሪያለሽ። ታውኝ ገና አፈር ደሜ ነው ማስበላል። ባለጌ ልጆቼን ሄጄ ላያቸው ነው የሚል የደስታ ስሜት ሳላጣጥም አንቺ ለነ ከፍ ያለው ቤተሰብ ወሬ ልታቀብልኝ ትጨምላቃ። ሄለሳ ፈልገን ለቀቂ። ብላሽ ብላሽ ዋሽ ልትመሪልን ነው? አንቺ ስድ ባለጌ ዝመት በላት። ፊቷን ፊቷን ተጠንቀቅ፣ ፊቷን ተጠንቀቅ። የት አባቷን ቤተሰቦችሽን ለመግባት ትነሻለሽ? Ooh!
ይሄው እንደፈለግሽ ትምስም ሳይርጓት ውሻ አውነት ህይወትስ ቀየርላችሁ ነው? አውቶቡስ አደረግሽው እንዲያውም ባውም ይቀያየር ነገር ግን እሷ ቦታ ከተገኘ እስከሚቀጥሩ ሳምንት እንደምን ይቀልግተናለች ተጣ ሀያትሽ ታምናታለች ስለዚህ እኔ ማምናታለሁ ፀሐይ ልጥራልሽ አትሰናብቻት አንተ እንዴት ነበር? መጣጣው አምጪልኝ። ሻንጣውን ክፈች። ወጥቶ ለብሰሽ እናትሽ እንድታይሽ አልፈልግም። እኔም ባንቺ ድሜ እንዲህ ነበርኩ። በፍቅር ላይ የምጨምረው ነገር የለም። ለእያንዳንዱ ሰው የራሱ አሻራ እንዳለ ሁሉ ለእያንዳንዱ ግለሰብ የተለየ ፍቅር አለ። ስለዚህ ማንንም ማፍቀር እንዳለብሽና እንደሌለብሽ ነው ያነገርሽ። አንድ ነገር ለማድረግ ከመወሰንሽ በፊት በደንብ አስቢ። ከዛም ለራስሽ ጊዜ ሰውሰጂና አስቢ። ድርጊቱን ከመፈጸምሽ በፊት ለራስሽ ማለት ያለብሽ ይህ የኔ ምርጫ ነው እንደመረጥሽም እንድታውቂ። ይህ ነገር በደንብ ውስጥሽ እስኪገባ ድረስ ደጋግሜ ነግርሻለሁ። ወንድምሽ ሲመለስ ከዚህ ንቅንቅ እንዳይልገር።
Thank you.